የሚፈጸመውን ዘግናኝ ግድያ ወገዙ። ሞስን በፍጹም መላመድ የለብንም ያሉት ፕሬዝዳንቷ በመተከል በንጹሃን ዜጎች ሴቶችና ህጻናት ላይ በየጊዜው የሚፈጸሙ ዘግናኝ ግድያዎች በጽኑ የሚወገዙ ናቸው ብለዋል። ከታሪክ ሳይማሩ በሰዓት መጫወት አዙሪት ውስጥ ይከተናል ያሉት ፕሬዝዳንት ሳህለወርቅ ዘውዴ ከዚህ አዙሪት ለመውጣትም ተቀናጅተን ልንሰራ ይገባል ብለዋል። መረጃው የፕሬዝዳንት ጽፈት ቤት ነው። በቤንሻንጉል ጉሙዝ ክልል መተከል ዞን እየተፈጸመ ያለውን ማንነትን መሰረት ያደረገ ግድያ የፌዴራል መንግስቱ እንዲያስቆም ምሁራን ጠየቁ። የሚዲያ አካላትም የጥቃቱ ሰለባ ለሆኑ አካላት ድምጽ በመሆን ለጉዳዩ ትኩረት እንዲሰጡ ተጠይቋል። እያየው ተስፋውን ተወልደው እትብታቸው በተቀበረበትና ባርቀው ባደጉበት ሀገራቸው እንደመጥ የተቆጠረው በራሳቸው ወገን ለአምረው በሚሰቀጥጥ ጭካኔ መገደል እየተለመደ መጥቷል። በዚህ በቤንሻንጉል ጉሙዝ ክልል መተከል ዞን የተለያዩ አካባቢዎች ሰባዊነት በማይሰማቸው አካላት መከራን እንዲቀበሉ የተፈረደባቸው ደግሞ ቀዮች የተባሉ ኢትዮጵያውያን ናቸው። አማራዎች፣ አገዎች፣ ሽናሻዎችና ኦሮሞዎች በግፍ እየተጨፈጨፉ ነው። ህይወቱን የተነጠቀና አካሉ የፈረሰ በምድራዊ ዓለም ለምስክርነት አይበቃም እንጂ ይሄው ቤት ንብረታቸውን ጥለው ከሞት ያመለጡ የአማራና አገው ተፈናቃዮች። ይህ አሳፋሪ ድርጊት ተወግዶ ዜጎች በሰላም ወጥተው እንዲገቡ በተለይ የሀገር ውስጥ የሚዲያ አካላት ምን ያክል ትኩረት ሰጥተውታል? አቶ አየላና ውጤ በባህር ዳር ዩኒቨርሲቲ የሚዲያና ኮሙኒኬሽን ሶስተኛ ዲግሪ ተማሪ ናቸው። ባንድ ንጹህ ህዝብ ላይ ምንም አይነት የመከላከል አቅም በሌላቸው ህፃናት፣ ሴቶች በተኙበት ሰላማዊ በሆነ መንገድ ህይወታቸውን እየመራን ነው ብሎ ባሰቡበት ወቅት የተደራጀ የታጠቀ የሚደገፍ አካል እየፈጸመ ያለው ጥቃት ነውና እዛ አካባቢ እየተካሄደ ያለው ማንነትን መሰረት ያደረገ የዘር ጭፍጨፋ ሊባል ይችላል። በሌሎች ሀገሮች ላይ የአንድ ሰው መሞት የሁለት ሰው መሞት ትልቅ ዜና ነው። በእኛ ሀገር በየቀኑ 200 300 ሰው በግፍ እየታረደ በሚገደልበት ሀገር ላይ ሚኒስትሪ ሚዲያዎቹ አጀንዳ አድርገው ዜና ሲያረጉት ችግሩ እንዲፈታ ሲሰሩ አንመለከትም። ከሰሩም ጥቃቱ ሲፈጸም ምንም ሳይሉ በሚቀጥለው ቀን የሚመለከታቸው እዛ አካባቢ ያሉ የመንግስት አካላት ችግሩን ለመፍታት ይህን እየሰራ ነው ብለው ሲናገሩ እሱን ዜና ይዘው ሲወጡ ተመልክቻለሁ። በግሌ በሚያሳፍር መልኩ ልለው እችላለሁ። የተፈጠረ ያለው ችግር ከክልሉ ህገ መንግስት እንደሚጀምር የሚያስረዱን ደግሞ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስ መምህር ረዳት ፕሮፌሰር እምቢያለ በየነና የህግ ባለሙያው አቶ አዲሱ ገነት ናቸው። ጉሙዝ ክልል እኮ ህገ መንግስቱን ብታነበው አማራ አገው እኮ የዛ አይመለከተውም ይላል። ባለቤት አይደለም ይላል። በቃ የክልሉ ባለቤቶች በርታ፣ ሽናሻ፣ ጉሙዝ ምናምን ብሎ ነው እዛ ላይ የሚያስቀምጠው። እነዚህ ብሔሮች የቤንሻንጉል ክልል ባለቤቶች ናቸው። ከዛ ውጭ ያለው አያገባው መጤ ነው ተብሏል። አሁን አንደኛውም ከክልሉ ውጭ ያለው በእርግጥ በዋናነት አማራውና አገው ነው እየተገደለና እየተሳደደ ያለው። ከዛ ከክልሉ ውጭ የመጣ ሰው ግን ባለቤት አይደለም፣ የክልሉ ባለቤት አይደለም፣ የክልሉ መዋቅር ተጠቃሚ አይደለም፣ ራሱን በራስ የማስተዳደር መብት የለውም፣ በጸጥታ አካሉና በተለያየ ስርዓት ውስጥ ገብቶ የመሳተፍ መብት የለውም። ስለዚህ ሲገደሉ እንኳን ሲሳደዱ እንኳን አቤት ብሎ የሚያቀርብበት እንትን ስነ ስርዓት የለውም። ለዛም ነው ተወካይም ስለሌለው እኔ ያለው የሚለውም ተወካይ ስለሌለው ነው እንደፈለገ የሚሳደደውና የሚገደለው። የቤንሻንጉል ጉሙዝ ክልል መንግስት የሚያስተዳድረውን ህዝብ ሰላም ማስከበር አለመቻሉ እየታየ ያለ ጉዳይ በመሆኑም የፌዴራል መንግስቱ ህግን የማስከበር ግዴታውን መወጣት እንደሚገባውም አሳስበዋል። ኖርማል የቤንሻንጉል ጉሙዝ እንዳልቻለ የፌዴራል መንግስት ራሱ መከላከያ አስገብቷል ከዚህ በፊት። አሁን መከላከያ አለመቻሉ ነው፣ ይችላል አይችልም የሚለው ነው መግለጫ ያልተሰጠው እንጂ ያ የገባበት ምክንያት የቤንሻንጉል ጉሙዝ ስላልቻለ በኮማንድ ፖስት ተዋቅሮ እዛ ላይ የሚሰራ የመከላከያ ኃይል አለ። ስለዚህ ይህንን ኃይል እንዲሰራ ማድረግና የፌዴራል መንግስት ተገቢውን እንቅስቃሴ አድርጎ የሰዎች ህይወት እንዳያልፍ፣ ንብረታቸው እንዳይወድም የማድረግ ትንሹ ኃላፊነቱን ሊወጣ ይገባል ነው ግዴታው። የመንግስት ህግ ማስከበር የዜጎችን ደህንነት ወጥተው እንዲገቡ በሰላም እንዲገቡ ማድረጎ ደህንነታቸውን የሚያስጠበቅ ግዴታ አለበት። ይህ ምንም ዲና የሚደረግ ፋክት አይደለም። ስለዚህ መንግስት በዋናነት ዜጎቹን የመጠበቅ ስራውን ረስቶታል። ራሳቸውን መከላከል የማይችሉ ህጻናትና ሴቶች በስጋት ላይ ሆነው አሁንም የህግ መከበርን ይጠባበቃሉ።
በቤንሻንጉል ጉሙዝ ክልል መተከል ዞን ተፈናቅለው ባዊ ብሔረሰብ አስተዳደር የሚገኙ ዜጎች መንግስት ያካባቢያቸውን ሰላም እንዲያስከብርላቸውና ተንቀሳቅሰው የመስራት መብታቸው እንዲጠበቅላቸው ጠየቁ። ያፈሩት ሀብትና ንብረት ሙሉ በሙሉ በመውደሙ መንግስት መልሶ እንዲያቋቁማቸውም ጠይቀዋል። ዝርዝሩ የጌታቸው ገደፋው ነው። ተከታትለን እንመለስ። ያማራ አገውና ቤንሻንጉል ጉሙዝ ህዝቦች ለዘመናት ተቻችለውና በአንድነት የኖሩ ህዝቦች ናቸው። በቅርብ ጊዜ ወዲህ ግን በጥቂት ጽንፈኛ ኃይሎች በተዘራ የጥላቻ ዘር በቤንሻንጉል ጉሙዝ ክልል በተለይም በአማራና አገው ህዝቦች ላይ በየጊዜው ዘርን መሰረት ያደረገ ጥቃት እየተፈጸመ ይገኛል። ከዛሬ ነገ የተሻለ ሰላም ይመጣል ቢባልም ችግሩ ከቀን ቀን እየተባባሰ መጥቶ በርካቶች በአሰቃቂ ሁኔታ እየተገደሉ ይገኛሉ። መንግስት ባሳየው ህግን የማስከበር ቸልተኝነት ዜጎች በስራ ላይ ባሉበት መገደላቸውን ተጠቂዎች ይገልጻሉ። ዘራን ምርታችን ዘወድ ሞቀረ አንዲት ነገር አንዲት እጭን ታልሳናገኝ ቀረን። አሁንም ወገኖቻችን እንሰራለን ይላሉ። እየታረዱ ነው። ነገም እየታረዱ ትናንትም እየታረዱ ነው። ዛሬም እየታረዱ ነው። መንግስት ይሄን ምን ይመለከታል? የኢትዮጵያ ህዝብ ካለቀ ማንን ይገዛዋል መንግስት? የነፍስ አድን ስራ እንኳን ለዚህ ህዝብ ለለት ጉርስ ዱቄት እንኳን አመጦ ማይሰጥ መንግስት ምን ሆኖ ነው? ከላኪዎች ባገር ውስጥ ቦንድ ማማሽ ጠበር ስበር ስጠብ እንዴት ይመታሉ? መንግስቴን እንዴት ነው አርጎ ያያየው ነው? አሁንም ትናንትና በመንታዋ ሙታዋን በድባቴ ይህን መንግስት ዝም ብሎ የሚያከውን አሁንም አስቸጋሪ ነገር ነው። በመተከልና አካባቢው የሚገኙ አማራዎች በየጊዜው በሚፈጸምባቸው ዘግናይ ጥቃት ሳቢያ ህይወታቸው በአሳዛኝ ሁኔታ እያለፈ ነው። ለፍተው ጥረው ያፈሩት ንብረትም ወድሟል። በህይወት የተረፉትም እግሬ አውጪ ብለው ከአካባቢው ለቀው በመውጣት በከፋ ችግር ውስጥ ይገኛሉ። ከአካባቢያቸው ተፈናቅለው ባዊ ብሔረሰብ አስተዳደር በተለያዩ ቦታዎች የሚገኙ ዜጎች መንግስት ሰላሙን እንዲያስጠብቅላቸውና ተንቀሳቅሰው የመስራት መብታቸው እንዲከበርላቸው ጠይቀዋል። ጦርነት ይብቃን። በኢትዮጵያዊነታችን በኢትዮጵያ አምላክ አገራችን ምርጥ አገር ናት። ሰርተምናል አባት አገር ናት። እናቃታለን። ሁላችን እርዳታ እኛ እንጠየቃለን እንጂ ማንልም እኛ እርዳታ እንጠይቅን አይደለንም። እርዳታ የምንጠየቅ እኛ ነበርን። እኛ አይደለንም ነበር ምንረዳ ሰዎች ነበርን። በጦርነት ነው እዚህ ደረጃ የደረስነው። ሳምንት ሁለት ሳምንት ልጅ ይዤ እንደዚህ ምንገላታ በጦርነት የተነሳ ነው። ግልጽ ነገር የምነግራቸው ካለ የኢትዮጵያ ልጆች እውነት የአዳምና የሔዋን ፍጡር ከሆነ የኢትዮጵያ ብሔርተኝነት ይቁም እንበል። በቃ እንቁም። በቃ ይቁም። ብሔርተኝነት ይቁም። በቃ አርሰን መብላት የምንችል ሰዎች የዘራነው አዝመራ መንግስት 2011 ላይ በተፈናቀል ነው ተመለሱ ብሎ አስገብቶ ያዘመርነው አዝመራ ሜዳ ቀርቷል። ስለዚህ እኛ መንግስት የፌደራል መንግስት ይህን ሰላም ዘላቂ የሆነ ሰላም አምጥቶ ወደ ቤታችን ተመልሰን አርሰን እንድንበላ መንግስት አንድ ወር ስንቀመጥ አንድ ቀን ዘወር ብሎ አላየንም። ከእናንተ ውጭ ኢትዮጵያ ፕሬዝዳንቱ ቢሆን ሌላ ፓይለት አብራሪው በታች በሴክተር የሚሰራው ቢሆን የገበሬ እኮ የብረት ምሰሶ ገበሬው እኮ ነው። ይህን የሚሞላለት ገበሬ እኮ ነው። ገበሬ ከሌለ ማንን ነው የሚበለው? ምኑ ነው የሚበለው? ማንንስ ነው የሚገዛው? ገበሬ ሳለቀ በየቀኑ አለቀ ተርዶ። ሰላማችን እባክህ ስለነገራችሁ የበላይ አካል ሰላም ይምጣልን ሰርተን እንብላ ነው የምለው። እርዳታ ለማንም አይጠቅምም። እርዳታ እኮ የሜንም አልተጠቀመችም። ስንት ዓመት ሱዳን አልተጠቀምም። አይተናል፣ በመዲያ እያየን ነው ሁላችን። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በዚሁ ለዜና ሙዳያችን ወደ ተመረጡ ሌሎች ርዕሰ ጉዳዮች እናልፋለን። በቋሚ አትክልትና ፍራፍሬ ልማት ጥቅም ማግኘት መጀመራቸውን በምስራቅ ጎጃም የሁለት እጁ ነሴ ወረዳ አርሶ አደሮች ተናገሩ። በወረዳው ከ1200 ሄክታር በላይ መሬት በተለያዩ የፍራፍሬ አይነቶች ተሸፍኗል። የኔነህ አለሙ ተጨማሪ ዘገባ አድርሶናል፣ ቀጥሎ ይቀርባል። የሁለት ጅንስ የወረዳ ግብርና ጽህፈት ቤት አፕል፣ ቡና፣ ሙዝና ሌሎችንም ፍራፍሬዎች በወረዳው በስፋት ማልማት እንዲቻል የችግኝ ጣቢያ በማቋቋም ለአርሶ አደሩ በማሰራጨት ላይ ነው። በቆንትር ቀበሌ የሚኖሩ አርሶ አደሮችም ከመስኖ ልማት በተጨማሪ የቆላ ፍራፍሬዎችን በማልማት ተጠቃሚ መሆናቸውን ይናገራሉ። ብድር ነበረብን፣ ብዙ ብድር። ያን ብድር ተላቀናል። አዲስ ናቸውን የምትዋቸውን የኔ ናቸው፣ አዲስ ናቸው። ወደፊት ነው የምንቀጥል ማለት ነው። እነዚህ ያሉ ጀሾችም አሉ። እንዲህ በፍራፍሬዎች ለመጠቀም እንችላለን ወደፊት ማለት ነው። ልጆቻችን እየለወጥን ነው። ዛሬ እኛ ምንም ለሌላውም እያስተማርን እዚህ በጎረቤትም አለ ልማት እያስተማርን አጠጣጡንም አቀዳደዱንም እንዴት እንደምንጠቀምም የገንዘብ አያያዝም ጥቅም የቁጠባ ዘዴዎችንም እየተማርን ያለን እና አሁን ለወደፊቱም መንግስት ዘሩንም ግዳፉንም እንደዚህ እያደረገ ቢገድፈን
ለውጣለው በጣም እንዴ ሞልቷል ምናሳያችሁ ዙራችሁ አጨርሱት። የሁለት ጅነስ ወረዳ ግብርና ጽፈት ቤት በቆላና በደጋ ፍራፍሬ ያርሶ አደሮችን ተጠቃሚነት ለማረጋገጥ በ29 ቀበሌዎች በማሰራጨት ላይ ነው። የወረዳው ግብርና ጽፈት ቤት ኃላፊ አቶ ጊዮን ተሳፋ እንደገለጹት ከ13000 በላይ ያርሶ አደሮች በቋሚ አትክልትና ፍራፍሬ ልማት ተሰማርተዋል። የቅዳችን 78% አካባቢ የሚሆነውን የቆላ ፍራፍሬ ቡርቱካን ወደ 36000 አካባቢ የሚሆን አፍልተናል። በጥሩ ቁመና ላይ ነው ያለሁን ላይ ሌላ ቀጣይ ደግሞ ዘግይተው የሚፈሉ ማንጎ፣ አቮካዶ፣ ፓፓያና ሌሎችንም የቆላ ፍራፍሬዎች ለማፍላት በዝግጅት ላይ ነው ያለ ነው። በወረዳው በቋሚ አትክልትና ፍራፍሬ ልማት ላይ እንዲሰማሩ ለአርሶ አደሮች የግንዛቤ ትምህርት በመስጠት ምርቱንም በስፋት ለማምረት በቅር ተይዞ እየተሰራ እንደሚገኝ አቶ ጊዮን ተሳፋ አስረድተዋል። ለበርካታ አመት ችግኝ አፍልተን የቆላ ፍራፍሬ ለአርሶ አደሩ በጥራትም በመጠንም በአይነትም እያቀረብንለት ነው ያለን። በ29ም ቀበሌዎች ተደራሽ እያደረግን ያለን በየአመቱ ከ1200 ሄክታር በላይ ለመሸፈን ተችሏል። ሁሉም አርሶ አደሮች አሁን ከጓሮ አልፎ ወደ ማሳም እየወጣን ያለ የቆላ ፍራፍሬና ቡና እንዲሁም የደጋ ፍራፍሬን ጨምሮ በዚህ አመትም ሰፊ የሆነ ትኩረት ሰጠን እያለማን ያለን። በወረዳው ከ1200 ሄክታር በላይ መሬትም በቋሚ አትክልትና ፍራፍሬ መሸፈን እንደተቻለ ከጽፈት ቤቱ የተገኘ መረጃ ያመላክታል። ለአማራ ብዙሃን መገናኛ ድርጅት ዘገባ የኔነህ አለሙ ከሁለት ጅነስ ወረዳ። ከመኸር ምርት ባሻገር በመስኖ በማልማት የወረዳው አርሶ አደሮች ተጠቃሚ እንዲሆኑ እየሰራ መሆኑን የደቡብ ሜጫ ግብርና ጽፈት ቤት አስታወቀ። የምዕራብ ጎጃም ዞን ግብርና መምሪያ በዞኑ የመስኖ አማራጮች ኖሯቸው ወደ ስራ ያልገቡትን የመስኖ ስራ ለማስጀመር እየሰራ መሆኑን ገልጸዋል። ብርቱካን ታዬ ተጨማሪ አላት። አርሶ አደር አዳማ ያለው ይባላሉ። በደቡብ ሜጫ የብርሃን ጮራ ቀበሌ ነዋሪ ናቸው። በየአመቱ ዝናብ ጠብቀው ያመርቱ እንደነበረም ገልጸውልናል። አርሶ አደሩ ይህ አመራረት ዘዴ ከእጅ ወደ አፍ ያለፈ መሆኑን ያስታውሳሉ። ያና አንድ አመት ሶስተኛ ዘር የሚባል ነበር ጣልሁኝ። በሶስተኛው ምንም ተጠቃሚ ማል ነበር። በሁለተኛው ሁለተኛ ዘር ይዛን ጊዜ ውድ ነው በጣም የተካፈልነ ደረሰኝ። እዚያን በመያዝ የተወሰነ በርሻ ላይ በጣም ሰፊ ማሳ ያረሱኝ እንዲያሞክር ነበረ። ስሞክር ግን ዝሮ ምንም ድካምና ጥቅምም የለው ነበረ። አሁን የተወሰነ ወፍጮ ነገር ተበዳድሪ ገዝቼ በምልበት ጊዜ ቀየ ሰበረ። እንግዲህ የዛን ጊዜ ገጠር መንገድ ነው። ምንም ችግር ሲሆን ከዚያ መነሻ ሳይ የተወሰኑ ጂኒተሪዎች የዚያ ባህር ዳር ላይ እንደዚህ እንዴት እንደሚጠቀሙ ከዛ ላይ መጥቶ ሲበላሹ ያን ያየሁኝ ይሄ ነገር ያዋጣል ያዋጣም ይስጠይቃቸው እንደዚህ ነው አሉኝ። ከዚህ መነሻ ያው 6000 ብር መጀመሪያ ቀውን በኔ በግሌ ገዝቼ መጣሁኝ። የክረምቱን ዝናብ ብቻ ጠብቆ በማምረት ኑሮ መለወጥ የማይቻል መሆኑን የተረዱት አርሶ አደር አዳሙ በአካባቢያቸው ለአመታት ያለ አገልግሎት ይፈስ የነበረውን የጀማ ወንዝ በጀነሬተር የውሃ መሳቢያ ቴክኖሎጂን ገዝተው በመጠቀም በአመት 2-3 ጊዜ በማምረት ተጠቃሚ ሆነዋል። አርሶ አደሩ በየአመቱ ገቢያቸውን በማሳደግ ኑሯቸውን ማሻሻል ችለዋል። መቼም እንዲያው ደክሜም ቢሆን መስኖውን አለቅ። ምክንያቱም ከሱን ከጀመሩ እስከ ኋላ ድረስ አሁን ሁሉም ተስፋ ይቆርጣል። እኔ አልቆርጥም። አሁን እስካሁን ድረስ ወደ 7 ጂኒተር ነው ያለ። ምክንያቱም ሲበላሽ እጄ መምጣት ነው እና ያ የሆነ አሁን ምን ጊዜም ቢሆን ያው ይሄኛው በእርግጥ አብዛኛ ቃሪያ ሲተክል እኔ ወደ ጎመኑ ዞራለሁ። ጎመን ሲያበዛ ወደ ቃሪያው ዞራለሁ። ደግሞ ሲበዛ ደግሞ ወደ ስንዴው ዞራለሁ። መቼም እንደዚህ እያልሁኝ አሁን አብዛኛውን መተዳደር በዚህ ነው። የብርሃን ጮራ ቀበሌ ግብርና ጽፈት ቤት አስተባባሪ አቶ ምንችል አቢታ በቀበሌው የሚፈሱ ትንንሽ ወንዞችን ሙሉ በሙሉ በመጠቀም አካባቢው በመስኖ የማምረት ልምድ እንደዳበረም ገልጸዋል። በሞተር ፓምፕ ነው የሚጠቀሙት። ምናልባት ደግሞ ሌላ ከሞተር ፓምፕ ውጭ ላይ ደግሞ በዘመናዊ ፒቪሲ በመሬት ውስጥ ነው ውሃውን እንግዲህ መጥቶ እዚህ ጋር የሚያለመው። ስለዚህ እነዚህ የቴክኖሎጂ ምክንያቱም እዚህ ላይ መጀመሪያ ላይ የሰበሰብነው ወደ 190,000 ብር ነበር የሰበሰብነው በጋራ ላልሶ አደሮች ነው። እዚህ ቦታ ላይ ያሉት ለቴክኖሎጂ ፍላጎት ለመኖራቸው የዛን ጊዜ 190,000 ብር ሰብስበን ለእያንዳንዳቸው ማይካ ወይም ደግሞ ፒቪሲ ቱቦ ገዝተንላቸው መሬት ላይ የቀበርንበት ሁኔታ አለ። በየጊዜው በመስኖ ልማት ላይ ያለው የአርሶ አደሩ አመለካከት እያደገ መጥቷል የሚሉት የምዕራብ ጎጃም ዞን አትክልትና ፍራፍሬ መስኖ አጠቃቀም ባለሙያ አቶ ታመነ ፍቅሬ በዞኑ ከ31,000 ሄክታር በላይ የእርሻ መሬት በመስኖ እየለማ ነው ብለዋል። ከጊዜ ወደ ጊዜ በአርሶ አደሩ ዘንድ ያለው ተፈላጊነት ወይም ደግሞ የአርሶ አደሩ ግንዛቤ የተሻለ የመጣበት ሁኔታ ነው ያለው። ያለችዋን ውሃ አሟጦ የመጠቀም ልምዱም ከጊዜ ወደ ጊዜ እያደገበት የመጣበት ሁኔታ ነው ያለው። ይሄ ሆኖ ግን ያው ሁሉም ቦታ ላይ በሚባል ሁኔታ
አንዳንድ ክፍተቶች የሚኖርበት ሁኔታ አለ። አሁን እስካሁን ድረስ የማይገቡ የተንጠባጠቡ ሁኔታዎች አሉ። እነሱም በተለይ መሬታቸውን በመህር በሚያለሙበት ሰዓት ለረጅም ጊዜ የሚወስድ እንደ በቆሎ፣ ደጉሶ እንዲህ የመሳሰሉትን ሸፍነው የመክረም ሁኔታ እና ይሄኛው እስከሚለቅላቸው ድረስ የተወሰነ የመንጠባጠብ ሁኔታ አለ። ሌላው ግን ቅድም እንደጠቀሱት እስከ 80% የሚሆነው እስካሁን ድረስም ወደ ተግባር የገባበት ሁኔታ ነው ያለው። በዞኑ የመስኖ አማራጭ ያላቸው ወደ ልማቱ ያልገቡ አካባቢዎች ወደ ስራ ለማስገባት ጥረት እየተደረገ መሆኑም ተመላክቷል። በመጨረሻም ከስድስት አመታት በፊት የተጀመሩ የመስኖ ግድቦች አለመጠናቀቃቸው የተሻለ ተጠቃሚ እንዳንሆን አድርጎናል ሲሉ በአዊ ብሔረሰብ አስተዳደር የዳንግላ ወረዳ አርሶ አደሮች ተናገሩ። የአማራ ክልል ውሃ መስኖና ኢነርጂ ልማት ቢሮ በበኩሉ በተያዘው በጀት አመት የሁለት ግድቦችን ግንባታ ለማስጀመር እየሰራ መሆኑን ገልጿል። ግዛቸው ያረጋል። በአዊ ብሔረሰብ አስተዳደር የዳንግላ ወረዳ አርሶ አደሮች እንደተናገሩት ካሁን በፊት በባህላዊ መንገድ በመስኖ ድንች፣ በቆሎና ሌሎች የአትክልትና የፍራፍሬ ሰብል አይነቶችን እያመረቱ መቆየታቸውን ተናግረዋል። አርሶ አደሮቹ ዘመናዊ የመስኖ ግድቦችን ተጠቅመው ለማምረት የረጅም ጊዜ እቅድ ነበራቸው። በመንግስት ተጀምረው ረጅም ጊዜ ወሰዱና እስካሁንም ያልተጠናቀቁ ግድቦች መኖራቸው ደግሞ የነበራቸውን የተሻለ ተጠቃሚነት በተስፋ አስቀርቷቸዋል። በአባይ ወንዝ የላይኛውና የታችኛው ኳሽኒ፣ አዊሲና ላንክቺ ቁጥር 2ና ሌሎች በአጠቃላይ የሰባት ግድቦች ግንባታ ከተጀመሩ እስከ 6 አመት ጊዜ ወስደው ባለመጠናቀቃቸው በመስኖ ተጠቃሚነት ላይ ጫና ፈጥሮብናል ሲሉ ቅሬታቸውን ተናግረዋል። አዊ ብሔረሰብ አስተዳደር ዳንግላ ወረዳ ላይ አባይ ወንዝ ላይ በ2007 ዓመተ ምህረት ውምብሪና ሊጋባ ቀበሌዎችን ያለማል ተብሎ ግድብ ተገንብቶ አርሶ አደሮችን ተጠቃሚ እያደረገ እንዳልሆነ ነው ቅሬታ የሚያነሱት። ወደ ማሳችን የሚገቡ ተፋሰሶች አልተሰሩም። ሁለተኛ ደግሞ መዋረጃ ወደ ውሃ ቦይ የምንረማመድበት ድልድዮችም አልተሰሩም፣ ተቋርጠው ነው የቀሩ። ይህ ግድብ በተባለው አግባብ ቢጠናቀቅ በርካታ የመስኖ ስራችንን ልናቀላጥፍበት ልንሰራበት እንችላለን። ሲያገደስ የገደን ኩራባይ ኦካራ ደራደራባይትካን ግድቡ ሲሰራ ጥራቱን የጠበቀ አይደለም፣ ቀባብቶት ነው ሄደው። በጥልቀት ሳይቆፈር ስለተሰራም ውሃ ውስጥ ለውስጥ ይሰርጋል። ይህን የላንክቺ ቁጥር 2 ግድብ ችግር እንዲፈታ በየቀኑ ከወረዳ እስከ ዞን ያላመለከትንበት የለም። አንዱ ይመጣል አይቶ ይሄዳል። ለቁም ነገር የሚያደርሰን ጠፋ። ቁም ነገር ዳ ምላጭ አደ ተምሳው ድስኮ የዳንግላ ወረዳ ግብርና ጽፈት ቤት ኃላፊ አቶ አያናቤ በወረዳው ተጀምረው ያልተጠናቀቁ ግድቦችን ችግር ለመፍታት ጥረት ቢደረግም አብዛኞቹ ችግሮች ከወረዳው አቅም በላይ መሆናቸውን ተናግረዋል። ታቻዊ ሲናይታችሁ ከሆነ የካናል እንትን አለበት። እሱን እንግዲህ በዚህ አመት የጥናት ስራ ተሰርቷል፣ ሪቪው ተደርጎ ለረዲ አልፏል። ስለዚህ በጀት ልክ እንደተለቀቀ ወይም እንዳገኘን ያንን ስራ በዚህ አመት እንጨርሳለን ማለት ነው። እና ወረዳው ከረንትሊ አሁን ባለበት ሁኔታ በተለይ ከ2-3 አመት ወደዚህ ያሉ ስራዎችን በተቻለ መጠን በራሱ መሐንዲሶች በራሱ ባለሙያዎች እየሰራ ያለበት ሁኔታ ነው ያለው። ከአቅም በላይ የሆኑት ግን አሁንም ጥያቄ ሆነ ይቀጥላሉ ማለት ነው። የዳንግላ ወረዳ ዋና አስተዳዳሪ ወይዘሮ ንጹህ ሽፈራው በበኩላቸው የመስኖ ግድቦች ችግር የረጅም ጊዜ የመልካም አስተዳደር ጥያቄ ሆኖ የቆየ በመሆኑ ከዞን እስከ ክልል ለሚመለከታቸው አካላት የማሳወቅ ስራ ቢሰራም አፋጣኝ ምላሽ ሳይሰጥ መቆየቱን ተናግረዋል። ወደ 7 የሚሆኑ ግድቦች እንደወረዳችን በጣም ያነሰ ምርት ነው የሚያመርቱት ከተጠበቀው በታችና አንዳንዶቹም ደግሞ የማያለሙም አሉ። ከፍተኛ ገንዘብ ወጥቶባቸው የተገነቡ ናቸው። ስለዚህ ይህንን በተደጋጋሚ ጊዜ አመልክተናል። ግብርና ቢሮውም ጭምር፣ ውሃ ቢሮውም እስከ ቦታው ድረስ መጡ አይቱ፣ ሚዲያም ጭምር ከዚህ በፊት የዘገበበት ሁኔታ ነው ያለ። ያው ግን ፈጥኖ መልስ በመስጠት በኩል ተስተካክለው ወደ ግንባታ እንዲገቡ በመሆን በኩል ጉድለት አለ። የአማራ ክልል ውሃ መስኖና ኢነርጂ ምክትል ቢሮ ኃላፊ አቶ መለሰ ስንታየው በሰጡት ምላሽ የመስኖ ግድቦች በበጀት ችግርና በአስተዳደራዊ ችግሮች የዘገዩ መሆኑን ተናግረዋል። በክልሉ መንግስትና ተባባሪ አካላት ጋር በመሆን ሁለት ግድቦችን በዘንድሮ በጀት ዓመት ለማስጀመር እየተሰራ እንደሆነ ገልጸዋል። ውምብሪ መስኖ ፕሮጀክት ትልቁ መስኖ ፕሮጀክት ነው። 800 ሄክታር ያለማል። ፕሮጀክቱ አሁን ባለበት ደረጃ ከ90 ሚሊዮን ብር በላይ ሀብት ይፈልጋል። ስለዚህ በዚህ ዓመት ወርልድ ባንክ በጀት ድጎማን ይደረግላቸዋል ተብለናል። ስለዚህ ይህን የመስኖ ፕሮጀክቶች በተለይ ውምብሪን የጨረታ ሂደቱን ጨርሰናል። በሂደት ያየናቸው የከብት መሸጋገሪያ፣ የሰው መሸጋገሪያ፣ የልብስ ማጠቢያ፣ የፈረሱትን፣ የውሃ ማከፋፈያ እና ሰከንዳሪ እና ተርሸሪ ካናል የምንላቸዋሉ ይቀራሉ ያልናቸውን ከመጀመሪያ ዲዛይን ላይ የታለፉ በውል አስተዳደር ያየናቸው ክፍተቶቹን አሁን ጨረታ ሂደት ላይ ከተናል። ላይ ኳሽኒ ከበድ ያለ ችግር ስላለበት በቢሮ ደረጃ ነው
በቢሮ በራሱ አቅም ይገነባል ነው። ታሽኳሽኒን ዞኖች ራሳቸው መስራት ስላልለባቸው እኛ በጀትና የቴክኒክ ድጋፍ እንሰጣለን። እዚህም በጀት መድበናል። ተመልካቾቻችን ከአማራ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አናጥበቡ ቆይታ አደረኩ። ጤና ይስጥልኝ።